ያሽ ለጮ ለጮ ምን አባል ወለ እና ማክ ስኖ አርጓል እንግዲህ ايه اگر سنو جمروت اني علم مود نو نغر بردو متو يطلع ياو اخ نارغالو انغدي مطرق نو يعني مدوشا يجي انغدي فقف قاطم هاله جات لنفو من ابو انا دايا لنفو لنفو جات لنفو انا جات لنفو لنفو ጋሽ ለንቾ ማጎ ማገርሳ ናስቲ ከፈተው ሰው አለ በሩ ጋ አቤት አባዬ በል እዚህ ከፈተው በሩን አንድ ያንኳኳል ሰው አንዴ ተናል ማገርሳ አባቴ ምን ሆነ ነው አይ ተኝቶ ነው ጋሽ ለንቾ ማገርሳ አቤት እዚህ አባቴ ለንቾ ነው እዛ ዳርሰንም ዳ ወልማርት የት ታቋል ወልማርት የሚሉት ነገር ኦ ወልማርት እዛ አው ኦኬ ማኪና ማፈቅፈቅ አለብን ኦ እሺ እሺ ነግረዋል አባይ ምንድነው ማጉ ምን ጋሽ ዱለቻ መተው ነበር እና ምን ፈለገ ምን ያረግ ነው የሚመጣው በዚህ ሰዓት አይ በረዶ ጥሏል ውጪ እና ስኖ አድርጓል እና ወልማርት ሄደን መፈቅፈቂያውን ገስተን እንጣ ያሉ እና አይነኝ አረ የፈቅፈቃውና ፈቅፈቂላኛል እንዴ ሆ ሰው ስራይ ሰራል እሱ እንፈቅፈቂላኛል አረ የፈቅፈቀው ምን አይነቱ ነው ባካቹ ፈልጋኛውና እንግዲህ ምን አረጋሉ ነሰነሳሉ ምንነሰነሳለ እዚህ በረዶ የሚያቀልጥ ነገር ወረበለ ጋር ስለንቶ ባክ ታፋየን ብሎኛል የብርድ ሙኖ ምፈጣው ምን ያት ሚዲያ ነ ያ እንቷ ዋስ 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 ለንጆ እንግዲህ ቀስበልኝ ሚዲያ ለንጆ አብየ ምንድነው ምን ፈለከው ይሄ ነገር ምንድነው ባክ ይሄ ምንድነው አው ነገር ነው መሰለኝ የሚነሰነስ እዚህ በረዶ ላይ እዚህ ሀገር በረዶ ላይ ጫውኮ ነው የሚነሰነሰው እንዴ ምን እሽ ሮለም ምን ነሰነሰው አው ያ እንግዲህ ያ እንደዛ አይነት ነገር ነው እንግዲህ ባቴ ቴለ ቴለቪዥን ላይ ነው ያየሁት እንግዲህ የሆነ ኮመርሻል ነገር በእንዴ ነስነሱት ያቀልጣል የሚባል ነገር ሰምቼ እኮ ነው እንግዲህ ነው ይመጣል እንግዲህ እሺ አንደኛ ነው እንጃን ትበርዝ ከየት ነው መጣው አ እኔ ብላ ታለው እንዶለ ምንድነው ይሄ ነገር ያንተ ለመዳገመተን እኮ ታፋታፋችን ያለ ነው ይባል ይሄ ራሱን አልቻለም ይሄንን ወደ ቤት ይዘነው እንገባና እንበረዋለን እና ይሄ አይሆንም ይሄ ይሰብራዋል መስታወት ስለዚህ ይሄ ከየት ተመስተው ነው ከኛ በላይ ያውቃል እንዴ ታባት ወል ግባ ቤት ውስጥ ይሄ ማቴን ቆራስ ዶርዶላ ደ ባፋን ኩሩ
أنت من هي لنش أكوار اللي باك يزم له دمت قبل ما ترى مراسا فكفت من جيارة وجودنا